ክብር ለእግዚአብሔር ለአምላካችን ይሁን። በዚህ በቤተሰብ ፕሮግራም መጽሐፍ በማዘጋጀት በጣም የረዱን ቅዱሳን እግዚአብሔር ይባርካችሁ። የፍሬያችሁ ፍሬ የማለት የስራችሁ ፍሬ ነው ይሄ እና እንኳን ደስ ያላችሁ ሁላችሁንም እግዚአብሔር ይባርካችሁ ማለት ፈልጋለሁ። የጌታ ቃል የያዕቆብን መጽሐፍ አብረን እያየን ነው ያለ ነው። በዚህ አስቸጋሪ ጊዜ ይሄ ዘመን ብዙ ነገር ተለዋዋጭ እንደሆነ ይነገራል። እርግጠኛ የምንሆንበት ነገር የሌለበት ዘመን እንደሆነ ይነገራል። ዋስትና የሚሰጥ ምንም ነገር እንደሌለ ይነገራል። በዚህ ጊዜ ግን ወዴት ነው የሚሄደው? መፍትሄ መላ ፍለጋ የት ነው የምንሄደው ለምለው የሚገርማችሁ የማይለወጥ ነገር በተለዋዋጭ ዓለም በተለዋዋጭ ጊዜ በተለዋዋጭ ዘመን ውስጥ የማይለወጥ ብቸኛው ማን ነው ብትሉ አንድ እግዚአብሔር ነው። እግዚአብሔር የተባረከ ይሁን። ዘመናትን ያሳልፋል። እግዚአብሔር ሁሉ ጊዜ በዙፋኑ ላይ ነው ያለው። ሌላው ደግሞ የእግዚአብሔር የአምላካችን ቃል ነው። ሳር ሊደርቅ ይችላል፣ አበባውም ጠውልጎ ሊረግፍ ይችላል። የእግዚአብሔር የአምላካችን ቃል ግን ለዘላለም ያው ሆኖ ይሰራል። እግዚአብሔር ይመስገን። ስለዚህ የሚያዋጣው እንደማይለቅ የሚይዘን በጣም በሚያንሸራትት ዓለም ውስጥ ልንደገፍበት ብንደገፍበት ደግሞ ሊይዘን የሚችል ጽኑ ጉልበት የሚሆነን የእግዚአብሔር ቃል ነው። በእግዚአብሔር ቃል ውስጥ ደግሞ ብዙ መጽሐፍት አሉ። አንዳንድ መጽሐፍቶች ላለንበት ሁኔታ በትክክል የምናገሩ መጽሐፍቶች አሉ። ለዚህ ዘመን የያዕቆብ መልእክት ትክክለኛ መልእክት ስላለው የእግዚአብሔር መንፈስ ወደ ልባችን አምጥቶ ያዕቆብን ለመካፈል ያው ጀምረናል ማለት ነው። ስለዚህ የያዕቆብ መልእክት በዚህ በመከራ ውስጥ ላለ ነው፣ በአስቸጋሪ ጊዜ ውስጥ ለሚያልፉ ሰዎች ያዕቆብ የምናገረው ነገር አለው። እግዚአብሔር የተባረከ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ የያዕቆብን መልእክት ምዕራፍ 1 ከቁጥር 1 ጀምሮ እስከ 12 ያለውን በማንበብ እጀምራለሁ። የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ለተበተኑት ለ12 ወገኖች ሰላም ለእናንተ ይሁን። ወንድሞች ሆይ የእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎድላችሁ ሳይኖር ፍጹማን ምሉዓን ትሆኑ ዘንድ ሥራውን ይፈጽም። ከእናንተ ማንም ጥበብ ቢጎድለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን፣ ለእርሱም ይሰጠዋል። ነገር ግን በምንም ሳይጠራጠር በእምነት ይለምን። የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህር ማዕበል ይመስላልና። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዚያ ሰው ከጌታ አንዳች እንዲያገኝ አይምሰለው። የተዋረደው ወንድም ግን በከፍታ ባለጠጋም በውርደቱ ይመካ። እንደ ሳር አበባ ያልፋልና ፀሐይ ከትኩሳት ጋር ይወጣል፣ ሳርም ይጠወልጋልና አበባውም ይረግፋል፣ የመልኩም ውበት ይጠፋል። እንዲሁም ደግሞ ባለጠጋው በመንገዱ ይዝላል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸው የሕይወትን አክሊል ይቀበላልና ይላል። እግዚአብሔር አምላክ ቃሉን ይባርክልን። እንግዲህ መጽሐፍት በሚጻፍበት ጊዜ ሶስት ነገሮችን ነው የምናየው። አንደኛ የጻፈ ሰው አለ፣ ሁለተኛ የተጻፈላቸው ሰዎች አሉ፣ ሶስተኛው ደግሞ መልእክቱ አለ። የያዕቆብን መጽሐፍ ማን ነው የጻፈው ሲባል ያዕቆብ ራሱ እንደሆነ አብረን ባለፈው ሳምንት አይተናል። ያዕቆብ እንደ ጻፈ ምዕራፍ 1 ቁጥር 1 ላይ የእግዚአብሔርና የጌታ ኢየሱስ ክርስቶስ ባሪያ ያዕቆብ ብሎ ስለተናገረ ማለት ነው። ይሄ ያዕቆብ ደግሞ ከተዘረዘሩት ያዕቆቦች የጌታ ወንድም እንደሆነም አብረን አይተናል። ያዕቆብ ከትንሣኤ በፊት ጌታን በጌትነቱ እንደማያውቅ ተመልክተናል። ከትንሣኤ በኋላ ግን ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ሕያው ሆኖ ከተነሳ በኋላ በግል ያገኛቸው ሰዎች ነበሩ። ያዕቆብ ከነዛ መካከል አንዱ ነው። ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 5 እስከ 6 7 ላይ እነማንን እንደተገናኛቸው ይዘረዝራል። ቁጥር 5 ከ6 ላይ ግን አስቀድሞ ለከይፋ ታየ።
ከዛም በኋላ ለ12ቱ ታየ። ከዛ ከ500 ለሚበልጡ ሰዎች በአንድ ጊዜ ታያቸው። ከዛ ለያይቆብ ታየ ይላል። እዚህ ጋር ነው። ከዛ ለያይቆብ ከዛ በኋላ ደግሞ ለሌሎች ታየ። ከሁሉ በኋላ እንደ ጭንጋፍ ለሚሆን ለኔ ደግሞ ተገለጠልኝ ነው የሚለው። የጌታ መገለጥ ህይወቴን ይለውጣል። የጌታ መገለጥ አቅጣጫን ይቀይራል። ክብር ሁሉ ለጌታ ይሁን። በዚያን ጊዜ ጳውሎስ አልነበረም። ሐዋርያ ሥራ ምዕራፍ 9 ላይ እንዴት እንደተገለጠለት ከአመታቱ በኋላ ሲናገር በደማስቆ መንገድ ላይ እኩለ ቀን ወደ ደማስቆ ከስልጣን ከአለቆች ከጻፍት የስልጣን ደብዳቤ ተቀብሎ በደማስቆ ያሉትን ክርስቲያኖች ለማሳደድ ይሄድ ነበርና ጌታ በመንገድ ላይ ተገለጠለት። ሃሌሉያ። እኩለ ቀን ነው። እስራኤል ሀገር ማለት እኛ ሀገር አካባቢ ነው ያለው። በጣም ጠራራ ፀሐይ ባለበት ስፍራ ከእኩለ ቀን ፀሐይ በሚበልጥ ድምቀት ጌታ ብርሃን ተገናኘው። ሳውል ሳውል ስለምን ታሳድደኛለህ የሚል ድምጽ ሰማ። ያ የሱ ለውጥ ነው። ይሄንን ጳውሎስ ብዙ ቦታ ይመሰክረዋል። በሄደበት ሁሉ የሆነውን ነገር ይመሰክራል። ኢየሱስ ሲገለጥ ህይወቴን ይለውጣል። ክብር ሁሉ ለጌታ ይሁን። ጌታ በተለያየ መንገድ ለሰዎች ሲገለጥ የሰዎች ህይወት ይቀየራል። እንግዲህ ምንም እንኳን ከትንሣኤ በኋላ በጌትነቱ ከትንሣኤ በፊት በጌትነቱ ባያውቆም እንኳን ከተገለጠለት በኋላ ወንድሜ አይደለም ያለው፣ የእግዚአብሔርና የጌታ ባሪያ ያዕቆብ ነው ያለው። እግዚአብሔር የተባረከ ይሁን። ታውቃላችሁ እንዴት እንደደነገጠ እንዴት በቃ ቁጭት በውስጡ እንዳለ ያዕቆብ ማየት ትችላላችሁ። እና ሌላው ደግሞ የያዕቆብ ወንድም ይሁዳ ነው። የይሁዳን መልእክት ተጻፈው። እሱ ደግሞ ራሱን ሲያስተዋውቅ የጌታ ባሪያ የያዕቆብ ወንድም ነው የሚለው። ለጌታ ያላቸውን ስፍራ እንድታዩ ስለፈለኩኝ ነው ማለት ነው። ስለዚህ ይህንን መጽሐፍ የጻፈው ያዕቆብ እንደሆነ በዚህ ስፍራ አብረን እያየን ያለ ነው። መለወጥ ብቻ አይደለም ያዕቆብ መለወጥ ብቻ ሳይሆን በአገልግሎቱ በቤተ ክርስቲያን በአብያተ ክርስቲያናት መካከል ጌታ ትልቅ ኃላፊነት ሰጥቶት ሲሮጥ የነበረ ሰው ነው። በኢየሩሳሌም ላለችው ቤተ ክርስቲያን እረኛ ነበረ። ሐዋርያ ሥራ ምዕራፍ 8 ላይ ስታዩ፣ ሐዋርያ ሥራ ምዕራፍ 11 ላይ ስታዩ በተለያየ ጊዜ በእስጢፋኖስ ሞት የጀመረ ስደት ብዙ ሰዎች ሀገራቸውን ለቀው ወደ ተለያየ ቦታ እንዲሄዱ አድርጓቸዋል። በተለይ ሐዋርያ ሥራ ምዕራፍ 12 ላይ ስታዩ ያዕቆብ ተገደለ፣ ጴጥሮስ ታሰረ ይላል። ጴጥሮስ እስር ቤት ውስጥ በነበረ ጊዜ ቤተ ክርስቲያን ነበረች። ለመኖሯ ምልክት ደግሞ ጴጥሮስ እንዲፈታ አጥብቆ ወደ እግዚአብሔር የሚጸልዩ ኅብረቶች ነበሩ። እነዛን ኅብረቶች በበላይነት ያየ የነበረው ያዕቆብ ነው፣ መጋቢ ስለነበረ ማለት ነው። ሌሊት የጌታ መልአክ ተገልጦ በእጁ የነበረውን ሰንሰለት ፈቶ ጴጥሮስን የመጀመሪያውን ሁለተኛውን ዘብ አሳልፎ የብረት መዝጊያ አውቆ ተከፍቶለት ወደ ብርሃን ካወጣው በኋላ የት ሊሄድ አለ? ወደ ጸሎት ስፍራ፣ ቅዱሳን ወደሚጸልዩበት ስፍራ ሊሄድ አለ እና ከዛ በኋላ ሄዶ ቤቱን አንኳኳ። በብዙ ግድ ሮዳ ጴጥሮስ ነው ትላለች። እነሱ አብደሻል፣ መልአኩ ሊሆን ይችላል እንጂ ጴጥሮስ እንዴት ይፈታል? ይጸልያሉ ግን አያምኑም ነበረ። እግዚአብሔር በጸሎት የሚያደርገውን ነገር ግን አዩ። እግዚአብሔር የተባረከ ይሁን። በኋላ ግን ጴጥሮስ መሆኑን አረጋግጠው ሲጨው ጴጥሮስ በእጁ ጠቀሳቸውና ዝም በሉ ጌታ በዚህ ሌሊት ያደረገልኝን ነገር ላውራላቸው አለና ምስክርነት ሰጣቸው። ከምስክርነቱ በኋላ እንዲህ አላቸው፣ አሁን የነገርኳችሁን ሁሉ ለያዕቆብና ለወንድሞቼ ንገሩልኝ ብሎ ተለያቸው። ለያዕቆብና ለወንድሞቼ አስረዱ። ጌታ በምን አይነት ሁኔታ ዛሬ ሌሊት እስር ቤት ውስጥ መልአኩን ልኮ ገብቶ የሰራውን ያደረገውን ነገር ለያዕቆብ ንገሩት አለ። ለምን ለያዕቆብ? እሱ በወቅቱ ጸሎት ኅብረት ውስጥ ባይኖርም በጣም ኃላፊነት ያለበት በበላይነት ቤተ ክርስቲያን የሚያይ ሰው ስለሆነ ንገሩልኝ ብሎ ተለያቸው። ስለዚህ ይሄ ያዕቆብ የቤተ ክርስቲያን መሪ ነው። አእማድ የሚባል ሰው ነው። በጣም ስለ ግርዘት በጣም ጦርነትና መለያየት በአብያተ ክርስቲያናት መካከል በነበረ ጊዜ በአይዛብ ላይ ሌላ ነገር አትጫኑ፣ ከዝሙትና ከታነቀው ነገር ብቻ ይጠበቁ ብሎ የመጨረሻ ውሳኔ ቃል የሰጠው ያዕቆብ ነው። ስለዚህ ይሄ ሰው ጌታ ተገልጦለት መለወጡ ብቻ አይደለም፣ ጌታም በጌትነቱ ማወቁ ብቻ አይደለም፣ ቀጥሎ ደግሞ የአገልግሎት ኃላፊነት የነበረው ሰው ስለነበረ በጣም በጣም ጌታን ያገለግል የነበረ ሰው ነው ይህንን መልእክት የሚጽፍልን።
የመልእክቱ ዋና ሐሳብ ጭብጥ ሐሳብ ምንድነው? ያዕቆብን ካላችሁ ተግባራዊ እምነት። ሰው በእምነት ይድናል። የዳነ ሰው ደግሞ እምነቱን በስራ ያሳያል። ስለዚህ ስራ ያለው እምነት ኑሩ ነው የምላቸዋለሁ። ተግባር ያለው እምነት ይኑራችሁ ነው የምላቸው ያለው። በምንም ውስጥ ብታልፉ፣ በመከራ ውስጥ ብታልፉ፣ በችግር ውስጥ ብታልፉ፣ በፈተና ውስጥ ብታልፉ፣ ያላችሁበትን ሁኔታ አውቃለሁ፣ ተበትናችሁ በብዙ ጥያቄ ውስጥ እንኳን ብትሆኑ እዛ ጨለማ ውስጥ ብርሃን ሆናችሁ ኑሩ ነው የምላቸው። ራሱ ያዕቆብ በነገራችን ላይ ቅጽል ስሙ ጻድቁ ያዕቆብ ጄምስ ደ ጀስት ይሉታል። በቃ የምጠራበት ተግባራዊ ፕራክቲካል ስራ ያለው ህይወት ያለው መናገር ብቻ ሳይሆን ኑሮ ያለው ስጋ የለበሰ ማንነት ስለነበረው ጄምስ ደ ጀስት ይሉት ነበር። ቅጽል ስሙ ራሱ ተግባር ያለው ሰው ነው። ስለዚህ መናገር ብቻ ሳይሆን አድርጉ ነው የምላቸው። ስለ ፈተና፣ ስለ እምነት፣ ስለ ጥበብ፣ ስለ ትህትና፣ ስለ ጸሎት፣ ስለ ተግባቦት፣ ስለ አንደበት፣ ስለ ተለያየ ነገር እያነሳ እንዲህ ነው የምትኖሩት፣ እንዲህ ነው የምታደርጉት እያለ ያስተምራቸው ነበረ። ያዕቆብ ይህንን ተጽዕኖ ምን አደረገበት? ከሌላው በተለየ ሁኔታ እንደዚህ አይነት ተግባራዊ ክርስትና፣ ስራ ያለው ክርስትና፣ የአንደበታችን ቃልና የልባችን ሐሳብ አንድ እንዲሆን የምታይ ክርስትና እንድንኖር እንዲገፋፋን ወይም እንዲመክረን ያደረገው ምንድን ነው ብትሉ፣ እሱ ራሱ ተጽዕኖ ያደረገበት ወንድሙ ጌታ ኢየሱስ ክርስቶስ ነው። ባያውቀውም እንኳን በጌትነቱ ላለፉት 30 ዓመታት አብረው ነበሩ። አንድ ቤት ውስጥ ነበሩ። አንድ ከተማ ውስጥ ነበሩ። አብሮ ይወጡ ነበር። አብሮ ይገቡ ነበር። በሚያደርጋቸው ነገር ሁሉ ከዳነ በኋላ አይደለም ይበራልን። አንዳንድ ሰዎች እንደዚህ ይላሉ፣ ጌታን ከተቀበልኩ በኋላ አየሩ ይሸተኝ ጀመር ይላሉ። አትክልቱ የአትክልቱ ከለር የእያንዳንዱ እጽዋት ውበት የታየኝ ከዳንኩ በኋላ ነው። የሰው ክብር የገባኝ ከዳንኩ በኋላ ነው። እውነት ነው። ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ይላል። እና ያ በአዲሱ ማንነታችን ስናይ ከድሮ ጋር አንድ አይደለም። ያዕቆብም ምንም እንኳን ጌታን በጌትነቱ ባያውቅም ከዳነ በኋላ ጌታ ያረጋቸው የነበረውን ነገር ሁሉ እንዴት አይነት ፕራክቲካል ሰው እንደነበረ ካየ ያይ ስለነበረ አሁን በዚህ ጉዳይ ቤተ ክርስቲያንን ስመክር እንመለከታለን። ብዙ ሰዎች ያዕቆብን መልአክ መጽሐፍ የብሉይ ኪዳኑ የአዲስ ኪዳኑ መጽሐፈ ምሳሌ ይላሉ። ሌሎች ደግሞ የአዲስ ኪዳኑ ደግሞ የተራራው ስብከት ነው ይላሉ። ሁለቱም ጋር ምንድን ነው የምታዩት ብትሉ፣ ተጨባጭ የሆነ ዛሬ ልንጠቀምበት የምንችል ሐሳብ የምናገኘው መጽሐፈ ምሳሌ ውስጥ አለ። እንደዚሁም ደግሞ የተራራው ስብከት ክርስቲያን ማኒፌስቶ፣ የክርስቲያን ሕይወት፣ የክርስቲያን መተዳደሪያ ደንብ የሚባለው ያለው ደግሞ የተራራው ስብከት ነው። ስለዚህ ከኢየሱስ ክርስቶስ የወሰደው ነገር እንዳለ ማየት እንችላለን ማለት ነው። ዛሬ ከኔና ከናንተ የምፈልገው አንድ ትልቅ ነገር፣ አዎ የታወቀ ነው ችግር አለ በዓለም፣ አዎ የታወቀ ነው መለያየት አለ፣ በህዝባችን መካከል፣ በቅዱሳን መካከል፣ በተለያየ ስፍራ ጦርነቶች አሉ። ነገር ግን በዚህ ውስጥ ተጨባጭ የሆነ ፕራክቲካል የሆነ ከቃል ያለፈ ህይወት ጌታ ከኛ ይፈልጋል። በዚህ ጨለማ ውስጥ ምስክር መሆን ከፈለግን ተግባር ያስፈልገናል ማለት ነው። በስራ የሚገለጥ እምነት ያስፈልግ። ለዚህ ነው የያዕቆብን መልእክት የምንማረው። ማቴዎስ ምዕራፍ 5 ቁጥር 13 ላይ ጌታ እናንተ የምድር ጨው ናችሁ አለ። ማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ አለ። ምን ማለት ነው? ጨው ከሆንን በጣም የተበላሸ ጣዕም ያጣ ዓለም አለ ማለት ነው። አጣፍጡ ሄዳችሁ ነው የምለው። ብርሃን ከሆንን ጨለማ ዓለም አለ ይቅርታ አለ ማለት ነው። ስለዚህ ሄዳችሁ ብርሃን አብሩ ነው የምለው። እንዴት ነው ጨው የምንሆነው? እንዴት ነው ብርሃን የምንሆነው ለምለው ጥያቄ፣ መልካሙን ስራችሁን አይተው የሰማዩን አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት ያብራ። ስራችን ሲታይ ዋ እውነትም ይሄ ሰው የእግዚአብሔር ሰው ነው፣ እውነትም እቺ ሴት የእግዚአብሔር ሴት ናት፣ እውነትም እነዚህ ሰዎች የእግዚአብሔር ሰዎች ናቸው ብለው እግዚአብሔር ይከበር ዘንድ ክብር ሁሉ ለጌታ ይሁን።
Pastor Manas Felagangidis, Yaikov, and Ahil, let's have you, and I lemon the Nomatinagaro Kalachu, by Garmachu for debate host, so watch Takaso for the basic Arbu. Yet Abakawandu and Nasra, Kabuzusra, Chumakal, andu, Messikirono, yet Arabo, and so disprove Madragno. Are so yellow Messikernet Ibakam. Ametamratu Machendone Balaukim, ye O.J. Simpson, Tilik Alamakaf Hig Malatim Wangelina, Balamakaf Dereja, he dare to yet our work and Wangel Malat Chigirna Brefer debate Carabo. And not about Aumund Noya de Rego, O.J. Simpson Galual, Yemlon, so Yigdelim, Migdelim, Majem Mera, Messiker Honoy Carabo, so. Tarikun Meberberno, Tarikun Mefetesh, Odo Alahedo, yet in Menendad Rege, yet in Dagabat and Atatanuna, Emelictania, Tikkrenas of Slidele, our Messicernetum Tikkilidelem below, disprove other Ragumaletno. Sileaiko Bene Island in Nagaro, man in Dohone Mauk Achin, Lesimus have so friend in the set, other Gal Maletno. Zabram Laxim with a barrecahun. Who let Tanyangidi, Seles Afu and Al Kalin, Leman, Tesafe. Rafa and Kutra and Delay, but left him some Titan, letter button, last route to Israel Negaduch. Bessit Death Magnata Garacho Leco, Nubretacho Latu, Kemia Kutager with a Maya Kutager, Leco Bellelut, Engidoch Namas Atenochono, Lemonorut, Tiakel and the Bacho, Bermakraus Lemialfu, Erex the Aber who addressed Lil Lemulu, so watching it as Afo. Yaiko Malikt. General epistles no me balo. Bedem zigan dit samunya me fellego. Paulos meliktochin bemisaf bet gize. Le misale le Efeson bete Christiani safal. Le Colossians bete Christiani safal. Weim dogmo le Korontos wede Rome sa watch safal. Enazi general epistles me balo saywan. Tad yetas afel lacho sa watch baule mitawo kunacho. Anan gize yemisafil lacho sa watch bete Christian saywan gille sa watch yonalu. Le misale le Timotheos le Tito le Philemon yale misafacho alu. Le bete Christianim le gille sabim kalone yetas afau. Enazi general epistles no me balut le hullum no malatno le hullum le hullachinim. Xavier Tabarrekeon. Efeson Mesaf, Yanidel Malet Sihon, General Epistles again, Legele Wem Lezabeta Christian Sound, Attakalai, Lemaibere Mimana, Lek Dusan Hulu, Lamanio Chuletes Afunacho. Neman Nacho, Yaikob, Johannes Melictoch, Petros Melictoch, General Epistles Nomibalu. Selezi, Becatta, Yenya Melictino Malatno, Xavier Yeserten, Melictino Malatno. Roman Rafa Miskutra Ratlai, Metshaft, Bemetsnat, Metshafti, Bebisatut, Metsnanat, Tesfai on Linzen, Ask at the Moyetas Ave Hulu, let him retach in Tesfualilan. Yaikov Lemon Tesafe, let him retach. Lemon, Metsnanatin in the Nagin, and in the Mekaribet, and in the Gesses a bit. Actach and the Nagin, Keber Legetaihu, let her but tenut so watch. Bechigirlaila Lu so watch. ሁለተኛ በዚህ ዙሪያ ያየነው ምንድነው ለተበተኑት ነው የተበተኑ ሰዎች ግን ለኛ ነው ለሰው ነው የተበተኑት ሀገር ለቀን የመጣ ነው እኛ አሁን ዲያስፖራ የምንባለው ነን ማናችን የት እንዳለን ሰው ላያቀን ይችላል እግዚአብሔር ግን ያውቀናል ሌላ ለተበተኑ ሰዎች የጻፈው ሰው ጴጥሮስ ነው አንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ ሲጀምር እንደዚህ ይላል እግዚአብሔር አብ አስቀድሞ እንዳወቃቸው ይላል Yet a batanus of Wajnacho, Gin Askadimo Begzaber Taukoal. Berman Feskedus Dagumo, let a caddasu. Yet Tazazuzan by Jesus Christos dem, yet a rachu. Now let a merret utilan. Tabatinoal, Gin Begzaber Tawakalu. Tabatinoal, Gin Begzaber Tamertoal. And then Nante Berminim Aina Tunetawus Tenun, Xaber Yaukanal. Ihebet am de semilium seracino yeminagrachu. Exaber yaukanal, exaber yet in dalle, man mingandale, man yet gahimam in dallo, man minindem massim. Macamat achinam and nasatachin luxaber yaukal. Andandangri caminal fibet negeretanessa, yenegarinquan and quadless old exaber master grual, minilibet gize alle. Af out iten, bacalban and nagarim, libachin yeniasibal. መጽሐፍ ቅዱስ ላይ ኢሳይያስ 49 ቁጥር 14 ላይ ጽዮን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች ይላል እግዚአብሔር ትቶኛል ጌታም ረስቶኛል አለች ማ ጽዮን ለምን ችግሩ ስላለች ማለት ነው
ግን እግዚአብሔር እንደዚህ ይላል አቤት ሴት በእውኑ ከማይጸኗ የወጣው ልጅ መርሳት ትችላለች አንዳንድ ሴት መቼም ከሰው ብዙ ሰው ከብዙ እናቶች አንድ አይጠፋ ይሆናል እኔ ግን ይላል እግዚአብሔር እኔ ግን በእጆቼ መዳፍ ቀርጨሻለሁ ቅጥሮችሽ ሁሉ ጊዜ በፊት አሉ እግዚአብሔር አምላክ ስሙ የተባረከ ይሁን ሁለተኛ ጢሞቴዎስ 2:19 ላይ ጌታ የእርሱ የሆኑትን ያውቃል ደግሞ የጌታን ስም የሚጠራ ይድናሉ ይላል እግዚአብሔር ይመስገን የምስራች ጌታ ያውቀናል ሃሌሉያ እግዚአብሔር ባለንበት ሁኔታ ባለንበት ችግር ባለንበት ተግዳሮት መሐከል ሆነን በጠባብ መንገድ ስንሄድ ጌታ ያውቀናል ስለዚህ አንድ ሁለት ነገር ተመልክተናል ያዕቆብ ማን ነው የጻፈው ያዕቆብ ለማን ነው የተጻፈው አሁን ደግሞ መልእክቱ ምንድነው የሚለውን ጥቂት ነገር እናገራለሁ አሁን ካነበብ ነው በነዚህ 12 ቁጥሮች ውስጥ መልእክቱ ምንድነው አንደኛ ከልሷለሁ ባለፈውን ፈተናና መከራ ባለበት ምድር ላይ ነው ምን ኖረው አይገርማችሁም ሰርፕራይዝድ መሆን የለብንም የምንኖርበት ዓለም በወደቀ ዓለም ውስጥ ነው ምንኖረው ሰይጣን በሚገዛበት ምድር ላይ ነው የምንኖረው አንድ ቀን ነገሮች ይለወጣሉ የምድር ስርዓት ይለወጣል ራይ 20:10 ላይ ምን ይላል ወደ እሳት ድን ወደ ባህርም ይጣላል ለዘላለም እስከ ዘላለም ቀንና ሌሊት ይሰቃያል ሰይጣን የምታሰርበት ጊዜ አለ አሁን ግን እንደዛ አይደለም አሁን እንደውም ጴጥሮስ ሲናገር ባላጋራቹ ዲያብሎስ የሚውጠው እንደምፈልግ አንበሳ በዙሪያቹ ያገሳ ይዞራል ነው የሚለው ስለዚህ መከራ ባለበት ምድር ላይ ነው የምንኖረው ኢዮብ 7:1 ላይ በምድር ላይ የሰው ህይወት ብርቱ ሰልፍ አይደለም ምን ወራቱስ እንደምንደኛ ወራት አይደለም ምን ትንሽ ጊዜ ነው ያውም ሰልፍ ያለበት የሚገርም ነገር ነው ብዙ ነገር አይመችም በዚህ ምድር ላይ በትክክል ከመሄደው ነገር ይልቅ በትክክል የማይሄድ ነገር መብለጡ በጣም የሚገርም ነገር ነው በየጊዜው ለምን ይሄ ደግሞ እንዲሆነ ያ እንዴት ሆነ ያም እንደዚህ ተበላሸ ምን ለው ነገር አለ ምክንያቱም አንድ ከባድ ነገር አለ ፈተና አለ መከራ አለ መከራው ደግሞ ባይገርማችሁ ምንውን ነው የሚፈትነው ብትሉ እምነታችንን ነው ታርጌት የሚያደርገው እምነታችንን ነው እንዴት ይታወቃል እግዚአብሔርን በሙሉ ልብ ለመነው አለመነው እምነተ ትንሽውን በእግዚአብሔር ያለኝ እምነት ጽኑ እንደሆነ የምታወቀው በመንድን ነው በመከራ ውስጥ ሳልፍ ነው ቅድም የእግዚአብሔር ቃል ስነበብ ነበር ዘሪ ዘሩን ሊዘራ ወጣ ይላል አንደኛው በመንገድ ዳር ወደቀ ወፎች ወሰዱት ይላል ሁለተኛው ግን በጭንጫ ላይ በአለት ላይ ወደቀ ይላል እና ትንሽ አፈር አግኝቶ መብቀል ጀመረ ተርጉምልን አሉት ሌላው በሾክ ማከል ወደቀ አደገ ፍሬ አፈራ ይመስል ነበር ከጊዜ በኋላ ሾኩ አነቀው ሌላው በለመረት አፈር ላይ ወደቀ እሱ ብዙ አፈራ ይላልና ደቀ መዛሙርቶቹ ባክን በመሳለ አትንገረን ባክን ገልጸ ንገረን አልገባንም ስሉት ጌታ ስናገር ስለሁለተኛው ዘር ምን አለ ሁለተኛው ባለት ላይ ወደቀው በጭንጫ ላይ ወደቀው ያፍረ በጣም ስራ አልሰደደም ስርስላል ሰደደ ወዳውኑ ባደገ ጊዜ ፈተና ሲያገኘው ፀሐይ ሲያገኘው ስርስላል ነበረው ሞተ ይላል መጽሐፍ ቅዱስ በትክክል ይናገራል እና እምነታችን በፈተና ውስጥ እንደምፈተን ስለዚህ እምነታችን ነው የምፈተነው ለማለት ያህል ነው ጌታ ኢየሱስ ለጴጥሮስ ነግሮታል ሰይጣን እንደፍስ እንደል ያበጥር ለመነ እኔ ግን እምነቴ እንዳይፈተን ስላንተ ማለድኩላል የጴጥሮስ ምን ነው የተፈለገው ንብረቱ አይደለም እምነቱ ነው የተፈለገው ስለዚህ ቅዱሳን እምነት ደግሞ በመስማት ነው መስማት ደግሞ በእግዚአብሔር ቃል ላይ ስለሆነ እነና እናንተ የእግዚአብሔር ቃል ያስፈልገናል እግዚአብሔር የተባረከ ይሁን አሁን የእግዚአብሔርን ቃል እንሰማለን አሁን በእግዚአብሔር ቃል እንኖራለን ፈተና ሲመጣ እኛ ውስጥ የገባው የእግዚአብሔር ቃል ይወጣል እግዚአብሔር የተባረከ ያቆማልም ያጸናልም ሁለተኛ መከራችን ዓላማ አለው ሮሜ 8:28 ላይ ምገርም ሁላችንም የምናውቀው ቃል አለ እግዚአብሔርን ለሚወዱት እንዳሳውም ለተጠሩ ነገር ሁሉ ማለት መከራም ደስታም ማለት ነው ክፉም በጎም ማለት ነገር ሁሉ ለመልካም ታይዞ እንደሚሆን እናውቃለን ግን ይሄ ጥቅስ የተጻፈው የምገርማችሁ ለበጎ የምለው የቱን ነው
እዛው ቁጥር 29 ላይ ልጁ በብዙ ወንድሞች መሐከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ይላል። ስለዚህ የእግዚአብሔር አጀንዳ የእግዚአብሔር ፕሮግራም እኔ ክርስቶስን እንድመስል ነው። እያንዳንዳችን ክርስቶስን እንድንመስል ነው። ስለዚህ መከራም ሲመጣ ፕሮግራም አለው፣ ዓላማ አለው። እግዚአብሔር ለምናልፍበት ጠባብ መንገድ እግዚአብሔር ዓላማ አለው። ምን ሊያወጣ ነው የሚፈልገው? የልጁን መልክ ከእያንዳንዳችን ውስጥ። እግዚአብሔር የተባረከ ይሁን። ከእያንዳንዳችን ውስጥ በዚህ መከራ ውስጥ ያዕቆብ 1:2 ላይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ። ትዕግስት የመንፈስ ቅዱስ ፍሬ ነው። እንደ ጌታችን ታጋሾች እንድንሆን ከተፈለገ በመከራ ውስጥ ማለፍ አለብን። ባለፈ ሳምንት ስፐርጅን የሚባሉ ሰው ስለተናገሩት ነገር ስናገር እግዚአብሔር እኮ አገልጋዮችን የሚያገኘው ከመከራ እርሻ ውስጥ ነው፣ የሚመለምላቸው በመከራ እርሻ ውስጥ ነው አሉ። The Lord get his best soldiers out of the highland of affliction. መከራ ያላገኘው ወታደር ሊሆን አይችልም። እኛ የምንኖርበት ኮሎራዶ ስቴት ሮኪ ማውንቴን የሚባል ቦታ አለው። 14,000 ጫማ ከፍታ አለው። እና በጣም እንደመጣን የዛሬ ብዙ ዓመት ነው ሮኪ ማውንቴን እንደ ቤተሰብ ሄድን። ጫፉ ላይ ባይገርማችሁ ምድረ በዳ ነው መስለው፣ በጣም ትንንሽ እንደው ሳር የሚመስል ሳርም አይደለ። የሄዳችሁ አይታችሁታል። እንደዛ አይነት አለና ቁጥራቸው ከ50 የሚበልጡ ከተለያየ ዩኒቨርሲቲ የተውጣጡ የሳይንስ ተማሪዎች መጥተው እዛ ተራራ ላይ ሳሮቹን እኔ ያየኋቸውን እነዛ አይን እንኳን የማይሞሉ ሳሮችን በትልልቅ ካሜራ ፎቶ ሲያነሱ አየኋቸው። እና ጠየኳቸው፣ ምንድን ነው የምታነሱት ከዚህ ላይ ብዬ ጠየኳቸው። አይ 14,000 ጫማ ከፍታ ባለው ቦታ ላይ እንደዚህ ንፋስ ባለበት ቦታ ላይ እችኑ ታክል እንኳን ሳር መብቀሉ ስላስደነቀን ለሪሰርች ነው የምንፈልገው፣ ምን ቢሆን ነው ይሄ ሳር የበቀለው አሉ። ኦ ስለዚህ እዚህ ጋ ምንም ሳራ ኤክስፔክት አታደርጉም ማለት ነው አልኳቸው። አዎ አናደርግም አሉ። ፍሬ የሚበቅለው ሸለቆ ውስጥ ነው አሉ። እኔ ዛሬ ነግራቸዋለሁ፣ አፕል ከዛ በኋላ ግራንድ ጃንክሽን ከሄዳችሁ በጣም ሸለቆ ነው፣ በጣም በረሃ ነው። ነገር ግን እዛ ውስጥ ነው አፕል የሚመረተው፣ እዛ ውስጥ ነው ሙዝ የሚመረተው። ብርቱካን ከተራራ ጫፍ ላይ አይደለም የሚመጣው፣ ሸለቆ ውስጥ ነው የሚመጣው። በህይወታችን ይኸውላችሁ ለእግዚአብሔር ክብር የሚሆን መንፈሳዊ ፍሬ ከተፈለገ 14,000 ጫማ ላይ አይደለም ያለው፣ እዛ ውስጥ አይደለም፣ ሸለቆ ውስጥ ነው ያለው። ዛሬ ሸለቆ ውስጥ ያላችሁ ካላችሁ እግዚአብሔር ፐርስፔክቲቫችንን ብለውጥ፣ አቅጣጫችንን ብለውጥ፣ አመለካከታችንን ብለውጥ። ለካ እግዚአብሔር ከኔ ህይወት የከበረ ነገር ሊያወጣ ፈልጎ ነው ወደምንልበት እንድንመጣ በጣም በጣም ላሳስባችሁ ፈልጋለሁ። ሁለተኛ መከራ፣ መጀመሪያ መከራ አለ ነው ያልኳችሁ፣ ሁለተኛ ደግሞ መከራው ዓላማ አለው ነው ያልኳችሁ፣ ሶስተኛ ደግሞ እግዚአብሔር ባይገርማችሁ በዚህ መከራ ውስጥ ሰራተኛ ይፈልጋል። በቃ እንደው በቃ እኔን ጌታ ሆይ ላከኝ የምንል ሰራተኞች እግዚአብሔር ይፈልጋል። እግዚአብሔር ሲሰራ ለእኛ አይገባንም። ኢሳያስ 55:8 ምን ይላል? ሐሳቤ እኮ ከሐሳባችሁ መንገዴም ደግሞ ከመንገዳችሁ በጣም ይለያል። ሰማይ ከምድር ከፍ እንደሚል እንዲሁ መንገዴ ከመንገዳችሁ ሐሳቤ ደግሞ ከሐሳባችሁ ይርቃል። እግዚአብሔር ሲሰራ ለእኛ አይመስለኝም እግዚአብሔር ልንል እንችላለን። ላይገባን ይችላል። እንዳውም እግዚአብሔር እየተዋጋን ያለ ሊመስለን ይችላል። በስነ መለኮት እንደዚህ የሚባል አባባል አለ፣ ክሮስ ፕሮቪደንስ የሚባል ነገር። ፕሮቪደንስ ማለት ው ባልተጠበቀ ሁኔታ፣ ለምሳሌ ኤልያስ የሚበላ ነገር በሌለው ጊዜ ቁራው ስጋ እያመጣ ስጥለት፣ ፕሮቪደንስ ማለት ያ ነው። ውሃ ሲሰጠው ፕሮቪደንስ ማለት ያ ነው። ለምሳሌ ውሃው ደግሞ ሲያልቅ ወደ በሰረብታ ወዳለችው ባልቴት ስልከው ልክ የተባለውን ነገር ስትሰጠው ፕሮቪደንስ ማለት ያ ነው። ክሮስ ፕሮቪደንስ ማለት ደግሞ ው ሁሉ ነገር በተቃራኒው ሲገለበጥብን ማለት ነው። እግዚአብሔር እንደዚህ አድርጎ የሚሰራ አምላክ ነው። ዛሬ እኔ ነገም እንደምንሆን አላውቅም፣ ግን መመክራችሁ እንደ እግዚአብሔር ባሪያ እንደ አገልጋያቸው መመክራችሁ ምንም ነገር አልገባኝም፣ ጌታ ወይ አንተን ግን እወድሃለሁ፣ ራሴን ለአንተ እሰጣለሁ ወደ ማለት እንምጣ። ዮሴፍ ለምሳሌ ጉድጓድ ውስጥ ተጣለ። ይሄ ፕሮቪደንስ ሳይሆን ምንድን ነው? ክሮስ ፕሮቪደንስ ነው። ለምን ተሸጠ?
ፕሮቪደንስ አይደለም ክሮስ ፕሮቪደንስ ነው ቲኔጀር የሆነ ሰው ከእስራኤል ምድር በግመል ተሳፍሮ ወደ ማያውቀው መጨረሻ ወደለው ሀገር ሲሄድ ይሞታል አሉ ሞቷል አሉት እነታቸውን እኮ ነው አይተርፍም በሚል ማለት ነው ለምን ባሪያ ሆነ ክሮስ ፕሮቪደንስ ነው ለምን እስር ቤት ገባ ክሮስ ፕሮቪደንስ ነው ለምን ተረሳ ዮሴፍ በጣም አይገባም ነገር ግን አንድ ነገር እናውቃለን ወደ ኋላ ስናያሁን ይሄንን ዮሴፍ እግዚአብሔር ለትልቅ ነገር ለከበረ ነገር ለፕራይም ሚኒስተርነት ለህዝብ ድነት ለመዳንነት ያዘጋጀው ነው ስለዚህ እግዚአብሔር መከራው አለ መከራችን አላማ አለው እግዚአብሔር ደግሞ በዚህ መከራ ውስጥ በአሜሪካን ምድር በአረብ ምድር በዩሮፕ ምድር በኢትዮጵያ ምድር በየትኛውም በከተማ በገጠር በመስራ ቤት ሊጠቀምብን ይፈልጋል አራተኛ በዚህ ጊዜ ጥበብን ከእግዚአብሔር እንጠይቅ ማንንም በቃ እንደው ማን ነው ጎይ ጥበብ የት ጋ ነው ያለው ብትሉ የጥበብ መጀመሪያ እግዚአብሔርን መፍራት ነው እግዚአብሔር ጋ ነው ያለው ማንንም ጥበብ የጎደለው ቢኖር ሳይነቅፍ በልግስና ቁጥር 5 ከ8 ላይ ለሁሉ የሚሰጠውን እግዚአብሔርን ይለምን እርሱ ይሰጣዋል ይላል በመከራ ውስጥ ልቁ ነገር የት እንደምንነድ አቅጣጫ ሲጠፋን ምን ውሳኔ ማድረግ እንዳለብን ስንቸገር ቶሎ ብለን ወደምናቃቸው ሰዎች ይረዱናል ያውቃሉ ወደምንለው ወደዛ ነገር ግን ዛሬ ያዕቆብ የምነግረን እስቲ ተንበርከኩና ጥበብን ጠይቁኝ እግዚአብሔርን ጥበብ ጠይቁት ነው የሚለው ጥበብ የት ይገኛል ዛሬ ትንሽ ቻሌንጅ ላርጋችሁ ኢዮብ ምዕራፍ 28ን ለብቻችሁ አንብቡት ኢዮብ ምገርማችሁ በዛ መከራ ውስጥ አንድ የታዘበው ነገር ምንድነው ያለው ሰዎች ያላቸውን ዕቀት ማዕድንን ለማውጣት ተራራውን ነድለው ይገርማቸዋል ጉድጓድ ቆፍረው ወደ ጨለማ ቤተ መዛግብት ገብተው አልማዝ እንቁ ለማውጣት የሚሄዱበትን መንገድ ሁሉ ከተናገረ በኋላ የሰውን ዕቀት ያደንቅና ከዛ በኋላ ጥበብ የምትገኘው ግን ከወዴት ነው ይላል ሰው በጣም ዕቀት አለው አሁን ችግሩ ዕቀት ሳይሆን ጥበብ ነው የማስተዋል ስፍራ ወዴት ነው ቀላይ ጠየቅኩኝ አለ ጥበብ አንተ ውስጥ አለ ወይ ስለው እኔ ዘንድ የለችም አለ ባህርን ደግሞ ጠየቅኩኝ ጥበብ አለ ወይ ስል በእኔ ውስጥ የለም አለ እምገርማችሁ ምዝምዝ ወርቅ ጋር አትገኝም በብርም ደግሞ አትመዘንም በኦፈር ወርቅ በከበረ ደግሞ መርገድ አትገኝም በሰንፐር አትገመትም እንግዳውስ ጥበብ ከወዴት ትመጣለች የማስተዋል ስፍራው ወዴት ነው ይላል ኢዮብ 28ን ብታነቡ ያዕቆብ ደግሞ ይነግረናል በቀጥታ ጥበብ የት ነው ያለው አምስት ነገር ይነግራቸዋለሁ አንደኛ ያዕቆብ ምነግረን ጥበብ እግዚአብሔር ጋር ነው ያለው ሁለተኛ እግዚአብሔር ለጠየቀው ሰው ጥበብን ይሰጣል ሶስተኛ እግዚአብሔር ለእንትናና ለገለና ብቻ ሳይሆን ለሁሉ ይሰጣል የሰማችሁኝ ነው ለሁሉ ይሰጣል ለጠየቀ ሁሉ ይሰጣል አራተኛ ደግሞ ሳይነቅፍ ይሰጣል ሳይነቅፍ ማለት ዳንተ ደግሞ ደፋር ነህ ስንት ጊዜ ነው የምትጠይቀኝ አምና ጠይቀህ አልሰጠውም አሁን ለምን መጣ በአንድ ቀን 3 ጊዜ ተቀኛለህ ጥበብ ሳይነቅፍ ይሰጣል አምስተኛና መጨረሻ ደግሞ በልግስና ይሰጣል ጀነረስሊ ይሰጣል አረ እግዚአብሔር የተባረከ ይሁን ሃሌሉያ ከሰለሞን የሚበልጥ ለሰለሞን ጥበብ የሰጠ አምላክ በማከላችን አለ እና በዚህ በጣም ጭጋግና ጉም በበዛበት ጊዜ ምላድርግ ብለን የሚያማክሩ ሰዎች በጠፉበት ጊዜ አዋቂ የተባሉት ራሳቸው አሁንኛ ልኩ ይሄ ነው አላወቅንም በሚሉበት ጊዜ ወገኖቼ ጥበብ እግዚአብሔር ጋር እንዳለ ልነግራችሁ ፈልጋለሁ ክብር ለጌታ ይሁን የምንበረከክ ጌታ ሆይ ምላድርግ ስለ ስራዬ ስለ ኑሮዬ ስለ አገር ምንድነው የምትነግረኝ ብሎ ወደ እግዚአብሔር የሚመጣ ሰው ያስፈልግ እግዚአብሔር እንዴት ሰለሞንን እንዳከበረ ምክንያቱም እስራኤልን እንዲመራ ከዳዊት በኋላ ሰጠው ዳዊት በጣም ከሱ ጋራ ነበርክ በጣም በሚገርም ሁኔታ ከሱ ጋራ ነበርክ አሁን እኔ ደግሞ ይሄንን ትልቅ ህዝብ እንዴት ነው የምመራው እባክን አለና አዳር ጸሎት በራሱ ላይ አውጆ መጸለይ ጀመረ እግዚአብሔር መጣና ምን ላድርግልህ አለው ቶሎ ብሎ አልተቸገረም ጥበብ አለ ጥበብ ከፈለግ ጥሩ ነገር ፈልጋል ጥበብ ብቻ አይደለም የምትሰጥ ከጥበብ ጋራ ብዙ ነገር መጠየቅ ስትችል ጥበብ ስለጠየቅ ከጥበብ ጋራ ተጨማሪ ደግሞ ብልጽግናም ሌላውንም ነገር ሰጣሃለሁ አለው
እግዚአብሔርም ሌላው ነገር ቀድሞ ከመጣ ጥበብ ከሌለ ይጠፋል። መጀመሪያ ግን ጥበብ ከመጣ ሌላው ነገር ከመጣ ጥበብ ቦታ ቦታ ያስይዘዋል። እግዚአብሔር የተባረከ ይሁን። ሃሌሉያ። ጥበብ ያስፈልገናል ለማለት ያህል ነው። ስለዚህ ጥበበኞች እንድንሆን ጠቢብ ወደ ሆነው አምላካችን በጸሎት እንድንቀርብ እግዚአብሔር ይጠይቀናል። ጥበብ አሁን ጉግል ውስጥ የለም። ጥበብ ፌስቡክ ውስጥ የለም። ኢዮብ እንደምለው እንግዲህ ወርቅ ውስጥ የለም፣ ምዝምዝ ወርቅ ውስጥ የለም። እኛ ጋር አሁን ደግሞ ያለው ምንድን ነው? ኤሌክትሮኒክስ ነው። ስለዚህ ፍለጋ የትም ቦታ አትሂድ። ወደ እግዚአብሔር እንድንመጣ እግዚአብሔር ይጠረናል። ይሄ አምስተኛውና የመጨረሻው በእርሱ ደግሞ በዚህ ጊዜ እንድንደገፍ ያስፈልገናል። እውርን በሚሄድበት መንገድ የሚመራ የእስራኤል ቅዱስ ይላል። የሚገርማችሁ በጣም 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 አንድ ኮርስ በሰሞኑ ይወስድ ነበር እና አሁን እንደ ድሮ ለሚቀጥለው 5 ዓመት ስትራቴጂክ ፕላን የምንነድፍበት ጊዜ አይደለም አሉ። ምክንያቱም ዓለማችን በጣም ተለዋዋጭ ስለሆነ በየጊዜው ያልተጠበቁ ነገሮች ስለሚመጡ አሁን ለ5 ዓመት በዚህ መንገድ ነው የምንሄደው የምንልበት ሰዓት አይደለም አሉ። ምንድን ነው ታዲያ? ፊታችሁ ያለውን እያደረጋችሁ ከዛ በኋላ ክላሪቲው ቀስ ብሎ ይመጣል አሉ። እኔ ደግሞ አንድ ነገር እነግራችኋለሁ፣ በዚህ ጊዜ ጌታን እንደገፈው። ያዕቆብ የሚያስተምረን ይህንን ነው። ው የተዋረደ ወንድም በከፍታ ደስ ይበለው። የተዋረደ ማለት ድሃ የሆነ ሰው፣ ችግር ውስጥ ያለ ሰው ለምን ተቸገርኩ አይበል። ነገር ግን ከፍታ አለው፣ ጌታ አለው፣ የጥበብ ጌታ አለው፣ አምላክ አለው። ባለጠጋው ደግሞ ው ባለጠጋው በብልጽግናው ይመካ አይልም፣ በውርደቱ ይመካ። ባለጸጋ የነበረ ሰው ሀብት ከእጁ ሲወድቅ ወይም በተለያየ ነገር ውስጥ በሚያልፍበት ጊዜ ገንዘብ አለኝ ግን ገንዘብ ይህንን ችግር ከኔ ላይ ሊያነሳ አልቻለም። አንድ በጣም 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 ሀብታም የነበረ ወጣት የነበረ አሜሪካዊ ሰው ነበረ እና ሁሉ ነገር በ39 ዓመቱ የሀብት ያህል በፖለቲካ ደግሞ ታዋቂ ሁሉ ነገር የነበረው ሰው ነው። ከዛ በኋላ ቱመር አሞት ይተኛል። ከዛ በኋላ አንድ ነገር ተናገረ። እኔ አሁን እዚህ ጋር ስላለው ቱመር አይደለም አለ። ዘ ቱመር ኦፍ ማይ ሶል የሚል ጽሑፍ ጽፏል። ያለኝን ነገር በሙሉ ሰጥቼ ነፍሴን ማዳን ነው የምፈልገው። ሀብት እንደዛ አይነት ስራ የማይሰራበት ጊዜ አለ። እንዳውም እዚህ ጋር ያዕቆብ ስናገር ምን አለ? ው ባለጸጋ ልክ እንደ ሳር ፀሐይ ሲወጣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ መልክና ውበትም ደግሞ ያልፋል፣ ባለጠጋም በመንገዱ ይዝላል። ስለዚህ ምን እናድርግ? የምመካ በእግዚአብሔር ይመካ ይላል። እግዚአብሔር አምላክ ስሙ የተባረከ ይሁን። እነዚህን 5 ነገሮች በዓለም ሳለን መከራ አለብን። መከራችን በእግዚአብሔር ዘንድ ዓላማ አለው። እግዚአብሔር በዚህ መከራ ውስጥ ሊጠቀምብን ይፈልጋል። ሲቸግረን ለጥበብ ወደ እግዚአብሔር መምጣት አለብን። በእግዚአብሔር መደገፍ ማለት ትልቅ ማስተዋል ነው። እነዚህን 3 ነገር ልተውላችሁ እናጨርሳለሁ። መፍትሄው ምንድን ነው? እነዚህ ነገሮች ብንማርም መፍትሄው ምንድን ነው ለምለው እንግዲህ ያዕቆብ በአንድ ቃል ልዩ ልዩ ፈተና፣ አሁን የአንዳንዱን ጥያቄ ምናልባት በዚህ ውስጥ ተመልሰው ይሆናል፣ የአንዳንድ ሰው ጥያቄ አልተመለሰም። ልዩ ልዩ ፈተና ስላለብን ማለት ነው። ወንድሞች ሆይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ስለዚህ አንደኛ መቁጠር፣ ሁለተኛ ማወቅ፣ ሶስተኛ መፍቀድ የሚሉትን ሀሳቦች ልተውላችሁና ጨርሳለሁ። መቁጠር ምን ማለት ነው? ትርፍና ክሳራ ማወቅ። በዚህ በኩል ሚዛን ላይ የማልፍበትን ችግር አስቀምጣለሁ፣ በዚህኛው ላይ ደግሞ ው መከራው የሚያመጣውን ጥቅም አያለው ማለት ነው። መከራ ትዕግስትን፣ ትዕግስትም ደግሞ ምንም ሳይጎልባችሁ በእግዚአብሔር ዘንድ ሙሉአን ፍጹማን ያደርጋችኋል ይላል። ስለዚህ ክርስቶስን መምሰል የሚባል ነገር በዚህ ሚዛን ላይ አለ። ሁለቱን አስተያየና እንደ ሙሉ ደስታ ሊቆጥር የሚችለው በመከራው ሳይሆን እዚህ ጋር መከራው በሚያመጣው ትርፍ፣ በመከራው ምክንያት ማገኘውን በረከት ሳስብ እንደ ሙሉ ደስታ መቁጠር እችላለሁ። ሁለተኛ ማወቅ የሚባል ቃል አለ። ይሄ ከገባን፣ ይሄ እንግዲህ ሊገባን የምችለው የጌታ ስለሆንን ነው። ጌታ የሌላቸው ሰዎች ይሄ በፍጹም ጥቅም አለው እግዚአብሔር ስራ አለው የሚለው ነገር ላይገባቸው ይችላል። እኔና እናንተ ግን ይገባናል። ሃሌሉያ። እግዚአብሔር በእኛ ህይወት ዓላማ አለው።
ነገ ለሚሆነው ነገር ያዘጋጀን ነው ማለት ምን ይችላል የጌታ ስለሆነን ነው መቁጠር ማወቅ ሶስተኛው ደግሞ ፍቀዱለት ነው የሚለው ፍቀዱለት ጌታ ወይ በእኔ ጀመርከውን ስራ ፈጽም በቃ ጌታ ወይ የጀመርከው ስራ አለ ላቋርጥ አልፈልግም ስራ በእኔ ህይወት ተጠቀምብኝ እግዚአብሔር አምላክ ይባርካችሁ በእውነት ነው የምላችሁ በግላችሁ እነዚህን ነገሮች እንለማመድ አው እዚጋ ችግር አለ ግን ሳወዳድረው ሊገለጥ ካለው ጋራ በፍጹም በፍጹም ሚዛን አይደፋም ጌታ የወደደውን ነገር እንዲያ በዚህ ደስ ይለኛል እግዚአብሔር ይመስገን ሁለተኛ ደግሞ እግዚአብሔር በሚያውቀው ዓለም እኮ ነው ሰማያትን በቃሉ ደግፎ ያዚ አምላክ ነው እኔን እንዴት አውቀኝም ስለዚህ እኔ ማልፍበትን ያውቃል ስለዚህ ይሄ መከራ እንደማንም ሰው ሳይሆን እኔ ማየው በእግዚአብሔር እይታ አይዋለሁ ማወቅ ሶስተኛ ደግሞ መፍቀድ ፈቃዲ በሰማይ እንደሆነች እንደዙ በምድር ትሁን በህይወት ይሁን ያንተ ፈቃድ ሃሌሉያ የእግዚአብሔር ፈቃድ ይሁን ማለትን እግዚአብሔር ያስተምረን ጌታ እግዚአብሔር ይባርካችሁ አጭር ጸሎት እናደርጋለን ከዛ በኋላ ደግሞ ጌታን መጨረሻ መዝሙር እናመልካለን ጌታ ሆይ እንባርካለን እናመሰግናለን ክብር ሁሉ ለአንተ ይሁን ሃሌሉያ ልዑል ቃሉን ሰጠህ ተብሎ እንደተጻፈ ቃልህን ስለሰጠህን ስምህ ይባረክ ቃሉ ውሃ ነው ያጥባል ያነጻል እግዚአብሔር ሆይ ህይወታችን ነው የእግዚአብሔር ቃል በጌታ በኢየሱስ ክርስቶስም እግዚአብሔር ሆይ በየስፍራው ሆነ ይህንን ቃል ጌታ እግዚአብሔር ሆይ በሰማን ሁሉ ውስጥ እግዚአብሔር ሆይ ከቃል ጋራ እግዚአብሔር ሆይ መንፈስ ቅዱስ በእኛ ውስጥ እንዲገባ እግዚአብሔር ሆይ ዝቀል እንደዚህ አለ እግዚአብሔር ተናገረኝ መንፈስም ገባብኝ ነው የሚለው የሚያበረታ የሚያቆም የሚያጸና ጌታ እግዚአብሔር ሆይ አንተ መንፈስ በእኛ ውስጥ ጌታ እግዚአብሔር ሆይ እንዲሰራ እንፈቅዳለን ክብር ሁሉ ለአንተ ይሁን እንግዲህ ቀሪውን ጊዜ አንተ ተረከብ ይህንን ሁሉ ጸለይን አንተ በወደድከውና ባከበርከው አንድያ ልጅህ በጌታ በኢየሱስ ስም አሜን አሜን ጌታ ይባርካችሁ